ስቅሽ አታስቂኝ የደላሽ መስል ሁሉን አውቀዋለሁ የምይኮ ልጅ ነ ሞተ እኔ ከሰልምት ስቀሽ አታስቂኝ የደላሽ መስል ሁሉን አውቀዋለሁ ግማሽ አካሌን ሞተሽ ታርፊዋለሽ አንድም ቀን ሳይደለሽ እሹሩር የሚልሽ አባትሽ መንኩሶ ያሳድግ ጀመር ድንጋይ ተንተርሶ ጥፋተኛ እናትሽ ወልዳሽ ሞተችው ላንቺ ጡት ሰስታ ለትል ያጠጠች ትፍጨረጨር ያለሽ ወጓይ ቅርብልሽ አልቃሽ አጣሽ እንጂ ቆይተሽ አልክሞሽ እት አበባ ክንድ የምልሽ ወንድምሽ ካንቺ አልተሻልኩኝ ነኝ ምናባት ይለርግሽ የጎረቤት ምግብ እያሸተች ኑሪ ለመብላት መብት የለሽ መቼም አትጥሪ ውለታ እስካልመለሽ ማነው የሚያበላሽ የምዬ ልጅ ጉረች ገረን ፍረፍ ማናባባን ወንድም ጋሻን ቀብረሽ በችጋር ድላሽ ትብለጨለጨሽ በሕፃንነትሽ የሰው እጅ ያይ እንዴት ይኮንናል አንቺን የማይገርምሽ ውሃ ጉድጓድ ግቢ የምዬ ልጅ ባክሽ ላንቺ ሳትን ገዝቶ ማንም ሰው አይከብር የምዬ ልጅ በርቺ እከተልሻለሁ እማማን ሳቢልኝ አደራ ብያል እኛም ከልብ እናመሰግናለን። አይተነው አቡኔ በኤልኤም 2 ወክሎ የጋሽ አለማየሁ እሸቴን
ስቀሽ አታስቂኝ ነበር ያቀረበልን። ቀደም ብላ ኤደን ገብረትንሳኤ በኤልኤም 1 ተወክላ የቴድሮስ ታደሰን ግርማ ሞገሴን አቅርባልን ነበር። ቀደም ብሎ የአይተናው አቡኔን በነገራችን ላይ ፋና ላምሮት የድምጻውያን ውድድር ተወዳዳሪዎች አቅምና ችሎታቸውን የሚያሳዩበት ብቻ ሳይሆን ለሙዚቃና ከሙዚቃ ህይወት ጋር ያላቸውን እንቅስቃሴ ቀደም ብሎ ይሰሯቸው የነበሩ ስራዎችን ጭምር ህልማቸውን ለወደፊት ጭምር የት ነው መድረስ የሚፈልጉት የሚለውን ጭምር የምናሳይበት ነበረ። ቀደም ሲልም የአይተናው አቡኔን ካሳውን ተስፋ ያዘጋጀልንን ፕሮዳክሽን ተከታትለን ተመልሰናል። ለማንኛውም ሁለቱንም ተወዳዳሪዎቻችንን መልካም እድል እንመኛለን። ዳኞች ከአስር ሺህ ነጥብና አስተያየት ሰጧቸዋል። ኤደንና አይተናው እንዴት ናቸው? መጀመሪያ ሁለታችንም አመስገን ይፈልጋል። በጣም በቆንጆ አከፋፈት ስለጀመራችሁልን እለቱን ኤደንንም አይተናውንም አመስገን ፈልጋለሁኝ። ዛይሁን ባንድንም ግን ዛሬ በመስጋና መጀመር ያስፈልጋል። እንግዲህ ወደ በኋላ ደግሞ ሞር በጣም ድንቅ ነበራችሁ። ደስ ይላል። ዛሬ አጀማመሩ በጣም በውብ በሆነ መንገድ ነው የተጀመረው እና መሰግናለን። ኤደን በጣም ቆንጆ የሙዚቃ ምርጫ፣ በጣም ቆንጆ ፐርፎርማንስ። ብዙ ጊዜ እንልሻለን አንቺን ማለት ይሄ ሁለቱም ጋር ዲያቶኒኩም ጋር ፔንታቶኒኩም ጋር ፔንታቶኒኩ ጋር ደግሞ ሲሆን ሌላ ደግሞ ሞር የባህል ፍሌቨር ያላቸውን ነገሮች በጣም ፎኪ የሆኑ ይሄ ትቧ የባህል ስሜት ያላቸውን ነገሮች ስትጫዎች እናቅሻለን። እና ይሄኛው ዜማ ላንቺ በጣም የሚስማማበት ምክንያት ምንድን ነው? የፔንታቶኒክ እና የዲያቶኒክ ፊውዝድ የሆነ ወይም የተቀላቀለ በአንድ ላይ ተጣመረ አይነት አሬንጅመንት ነው ከዜማው አንስቶ የዜማው ቅርጽ። እና ላንቺ አዘፋፈን በጣም የተመቸ ሆኖ አግኝቸዋለሁ። በጣም ጥሩ ነው። የራስሽን የጨማመርሻቸው ቀመሞች አሉ። በተለይ ፔንታቶኒክ ቅርጽ ያለባቸው ቦታዎች ላይ የመጨማመሪያቸው ቅላጼዎች በጣም ውብ ነበሩ። በጣም እንዴት እንደሚያምር ልነግርሽ አልችልም። ሬንጅ ዙሪያ አሁን የወሰን የድምፅ ወሰን ስፋት ምን ወደ ታች በጣም ያወርድሻል። ይሄ ዘፈን ጥሩ ነበረ፣ ይሰማል። ወደ ላይም የሚወጣው ፓርት ላይ ቆንጆ ነው። ከሬንጅ አንጻርም ብናየው ጉልበተኛ ድምፃዊ እንደሆንሽ ሁሌ እንነግርሻለን። ጉልበትሽን በጣም በጣም የሚገርም ነበር። ያዘፋፈን ቴክኒክ፣ ሚውዚካሊቲ፣ ሁሌም የምንልሽ ነገሮች በጣም ናይስ ናቸው። እነዚህ ነገሮች ዲክሽን ወይም ይሄ የግጥም አባባሉ በጣም ክሊር ነው የሚሰማው። እያንዳንዱ ወርድ ከታችም መሀል ላይም ላይም በደንብ ክሊር ነው የሚሰማው። የዜማ ሀረጋት በጣም ረጃጅም የሆኑ ቦታዎች አሉ፣ ትንፋሽ የሚፈልጉ ረጅም ሰዓት ተይዘው ቅኝት ላይ ተቆመው ትንፋሽ የሚፈልጉ እሱ ነገር በጣም ቆንጆ ነው። ይሄ ነው ያለኝ ነገር። ወደ ሀሳቤ ስመጣ ብታስተካኪ ብዬ ማሰባቸው ነገሮች ከፒች ጋር በተያያዘ በተለይ የዲያቶኒክ ኖቶቹ ወይም ዲያቶኒካዊ ስሜት የሚሰጡት ቅርጽ ጋር ስትመጪ በጣም ትፈርሻለሽ። ይሄ የመፍረስ ጉዳይ አደራችሁን፣ በቃ መብቃት አለበት፣ መቆም አለበት። እሱን ነገር በጣም ጆሮሽን ቲዩን አድርጊ። በጣም የመሸሽ ነገር አለ፣ ከኪው ወደ ታች የመውረድ ልትነኪ ብለሽ አለመንካት፣ ደግሞ ማለፍ ከሚገባው በላይ ደግሞ ወደፊት የሚሄድ ኤግዛክት ከኖቱ ምናምን፣ እሱን ነገር በደንብ ጆሮሽን ትሬን ማድረግ አለብሽ። አንቺ በጣም ሚውዚካል የሆንሽ ድምፃዊ ነሽ እና ትቻለሽ ማድረግ። የመለማመድ ጉዳይ ብቻ ነው፣ ምንም ሌላ የሚያስፈልግ ነገር የለም። ከዛ ውጭ ስሜት ላይ በጣም መስራት አለብሽ። አንቺ በጣም ጉልበተኛ ስለሆንሽ የስሜቱን ነገር በቃ ይገልብሻል፣ ጉልበትሽ ይበዛና እና ማኔጅ እያደረግሽ ሞር ስሜት ላይ መስራት። በቃ ቴክኒክ ላይ በጣም ጥሩ ነሽ፣ ሬንጅ ምናምን ብዙ ነገር ተነግሮሻል። ሶ በጣም አድቫንስ የሆነ ፐርፎርማንስ፣ አድቫንስ የሆነ አዘፋፈን ውስጥ ለመግባት ከስሜት ጋር ከዳይናሚክስ ጋር ከምናምን የምንላቸውን ሀሳቦች ላይ የበለጠ ብትሰሪ ነው እኔ ሀሳብ የምሰጥሽ። እኔ ጋር ያለሽ ነጥብ 9800 ነው። አይተነው ያንተን ምርጫ እኔ በጣም ወድጄልሃለሁ። የዜማ ነገር ወይም የሙዚቃ ነገር ሁሌ የላይታች ምናምን ስለተጮኸ አይደለም። አሁን አንተ ባመጣኸው የዜማ ቁርጽ ውስጥም ውበት ማሳየት ነው ፖይንቱ። የግዴታ በጣም ላይ የሚሄድ በጣም ሎ የሚሄድ ምናምን ላይሆን ይችላል። ይሄ ዜማ ግን ምን ይፈልጋል ነው? ይሄ ዜማ በጣም እጅግ በጣም ስሜት ይፈልጋል። የድምፁን የግጥሙን ይዘት ታውቀዋለህ ምን እንደሚል። በጣም አንጀት የሚበላ የሚያስለቅስ በጣም ስሜት የሚነካ አይነት የዘፈን ሀሳብ ነው ያለው አይደለ? በቃ እሱ ነው ፈተናው እዚህ ላይ እንጂ ስለ ዜማ ውጣ ውረድ አናወራም፣ ስለ ሬንጅ አናወራም። በጣም ጠባብ ሬንጅ ውስጥ ያለ የዜማ ክፍሎቹ ውስን የሆኑ ሙዚቃ ነው ያመጣኸው አይደለም? ሶ ስሜት ላይ ብቻ ነው በቃ እዚህ ሙዚቃ ላይ የምንነጋገረው ማለት ነው። አንተ ደግሞ ከዚህ በፊት እንደምታሳየ ከስሜት ጋር በተያያዘ በጣም ጥሩ አረዳድ ያለህ ተወዳዳሪ ነህና
እዚህ ጋር ትንሽ አንሶብኛል፣ የስሜቱ ነገር ጎሎብኛል። ከዛ ውጪ ከምርጫ ችግር የለብኝም። ግን አንድ ጥያቄ የምጠይቀው ይሄ ነገር እኔ ማቀው በፒያኖ ቨርዥን ነው። ለባንድ ሪአሬንጅ አርጋችሁት ነው? ለአንተ በዚህ ፎር ለምን አደፍርም በፒያኖ ብቻ ለመስፈን? ምን ችግሩ? አኩስቲክ ፎርም መልመድ አለብን። ድምጽ በጣም ጥሩ እኮ ነው። እውነቴን ነው የምልህ፣ ለአንተ ድምጽ አኩስቲክ ነው ስመ በጊታር ብቻ በፒያኖ ብቻ በጣም ኤክሰለንት ነው የሚሆነው። እመነኝ፣ እውነቴን ነው የምልህ። አትፍራ፣ የግዴታ ሁሌ ባንድ ምናምን መኖር የለበትም። በፒያኖ እንዳለን ብትጫወተው ይሄ መጥፎ ነው እያልኩ አይደለም፣ ግን እንደው አይሆን ይሆን ብለህ የምታስብ ከሆነ ይሆናል። እሱን ልነግር ፈልጌ ነው፣ እንደሱ እንድታስብ ፈልጋለሁኝ። ከዛ ውጭ አንተ ጋም ከቅኝት ውስጥ ከመቆየት ጋር ቅሬታዎች አሉኝ። ጆሮአችሁን በደንብ ትሬን አድርጉ። አንተ እኔ ጋር ያለህ ነጥብ 9500 ነው። አመሰግናለሁ። እሺ፣ ሰላም ኤደንና አይተ ነው እንዴት ናቸው? በጣም ግሩም ነው። ሁለታችሁም በጣም ድምጻውያን ናችሁ። ከኤደን ጀምራለሁ። ኤደን ብዙ እንግዲህ ስላንቺ ድምጽ ውበት እያወራን ነው እዚህ የደረስ ነው። አሁን ደግሞ ለዚህ ብታስተካኪ እንዲህ ቢሆን የሚል ሀሳቦች አቀብልሻለሁ፣ አንድ አምስት ሀሳቦች። የመጀመሪያው የሙዚቃው ምርጫ በጣም ቆንጆ ነው። ከባድ ሙዚቃ ነው ይዘሽ የመጣሽው። በተለይ ግርማ ሞገሴ የሚለው ላይ ትንሽ ኢነርጂ ይፈልግ ነበረ ሙዚቃውን ኦሪጂናሉን ከሰማሽ በጣም ጉልበታም ነው። እዛ ጋ ገና ሲጀምር የሚያሳምንሽ ሀገር ምን ያህል ከባድ እንደሆነች ምን ያህል ጥልቅ እንደሆነች ገና ከጅምሩ ነው ኢነርጂ ሰጥቶ ድምፃዊው እንትን የገለጸው ሀሳቡ። እና የራስሽ ቴክኒክ ተጠቅመሻል እዛ ጋር ጥፋቶች። የራስሽ ቴክኒክ ስትጠቀሚ ኦሪጂናል ሙዚቃው የቱ ጋ ነው ያለው? እሱን ወይም ውሃ የሚያነሳ መሆን አለበት ወይም እንደሱ ወይም ደግሞ ከሱ ከፍ ያለ ነገር ለመስራት ብትሞክሪ ቆንጆ ነው። አራተኛው ዜማ ቀና በይ የሚለው ፓርት ላይ በጣም ድምጽሽ ላይ እዛ ጋር ኩልል ብሎ የሚያምር ነገር ሰምቻለሁ። ግን ደግሞ ከፍ ያለው ዋልታ የሚለው ከፍ ያለው ሬንጅ ጋር ደግሞ በጣም የቅኝት ችግር ነበረ። የቅኝት ችግር እሱ ጋር የሚያሳብቅ ፍርሃት፣ እንደገና ወደ ቀኝሽ ብቻ በማዘንበል ኢንተርቴን ማድረግ አይቻልም። እና እሱን ነገር አስተካኪ ብለናል። ወደ ቀኝሽ ብቻ ከዛ በየመሀሉ መተንፈስ ትንሽ እሱ ውጤት ያስጥላል። እና የውበት ችግር እንዳለ የውበት ከፍታ እንዳለ ሆኖ የውበት ችግር ደግሞ ትንሽ እኔ አይቻለሁ። ምክንያቱም ከዚህ በፊት የለመድኩት ያንቺ የሚያምር ቀለም ነበር፣ ያ በጣም ያጨበጨብንልሽ ያ የሚያምር ቀለም ላይ አስቀምጬ ነው ራስሽን ከራስሽ ጋር ያወዳደርኩሽ። በዛ ምክንያት እኔ ጋር ያለሽ ነጥብ 9400 ነው። አይተ ነው እኔ በጣም ዛሬ የድምጽ ኢኪው ራሱ በጣም ነው የሚያምረው፣ በጣም ነው የወደድኩት። እኔ ሪአሬንጅ አድርገህ ፊል ማድረግህ ራሱ ሙዚቀኛ መሆንን እኔ በግሌ ቴስት አድርጌያለሁ። ሙዚቃ የራስ የግል ስሜት ስለሆነ በጣም ቴስት አድርጌያለሁ። እኔ ገና ስትገባ ድምጽህን ስሰማ የአይተ ነው ነው ወይ ብዬ ሆነስትሊ ነው የምነግርህ ተጠራጥሬያለሁ። ምክንያቱም የለመድኩት አይነት ሳውንድ አይደለም። ዩሲ አሁን ማይክህን ማኔጅ አድርገሃል ማለት ነው። ይሄ ነው ትርፉ። በጣም ቆንጆ የድምፅ ውበት፣ በራስ መተማመን፣ በራስ የመጫወት አቅም። እንደ ጋሼ አለማየሁ አይደለም የሰማሁት፣ እኔ እንደ ራስህ እንደ አዲስ ሙዚቃ ሰምቻለሁ። እና በጣም ጎበዝ 9800። እሺ፣ እኔም የሁለታችሁንም ምርጫ በጣም በጣም ቆንጆ ነው እና ሁለት የተለያዩ አይነት ምርጫዎች ናቸው። ኤደን የመረጥሽው በጣም ሰፊ ሬንጅ ያለው ብዙ የዜማ ክፍሎች ያሉት ኢነርጂ በጣም የሚፈልግ አይነት ነው። አይተ ነው ደግሞ በጣም ሰፊ ያልሆነ ሬንጅ ግን ቀልብጭ ያለችውና በጣም ስሜትና ውበት የሚፈትን ነው እና ሁለት ሁልጊዜ የምናወራቸው አይነት ሁለት ምሳሌ የሚሆኑ ምርጫዎች ነበሩ የሰማ ነው። ኤደን ላይ ብሩኬ በጣም ብዙ ነገር ስላለ ኦልሬዲ ሀሳቢን ሁሉ ብለኸዋል ብሩኬ። ና የምጨምረው ነገር ቢኖር ትንፋሽ በደንብ ስትዘልቂ ረጅም ኖቶች ላይ ሁልጊዜ ቅላጼዎች መብዛት የለባቸውም። አሁን ይሄኛው ብሩኬ እንዳለው የሞደርን ና ቱባ የሆነ ቅይጥ ነው ይሄ ዘፈን እና ለአንቺ በጣም የተስማማ ነው። ግን ሞደርን ወይ ይሄ ዲያቶኒክ ፊል ያለው ጋር አንቺ ወደ ፔንታቶኒክ ትወስጂዋለሽ። የሆነ የስሜቶቹን እያንዳንዶቹን ጥንቅቅ አድርጎ
ያለ ማለት በቃ ከሰማሽው በኋላ እንደራስሽ አረክሽውና ዘፈኑ ላይ ያለው ዋናው ስሜት ዜማው የተሰራበት ነገር አንዳንዴ ሲጎል እየሰማው ነበር። የቀኝ ችግር እንዳለ ተነግሮሻል። ትንፋሽ ስትይጂ ረጅም መቆየት ቦታውሽ ላይ ውበት በጣም ዛሬ ከሌላው ጊዜ በበለጠ ውበቱ ትንሽ ቀንሶብኛል። ድምጽሽ ዘፈኑም ከባድ ስለሆነ ሊሆን ይችላል፣ ግን ቢዩቲ ላይ ውበት ላይ ኢሞሽን ስሜት ላይ በደንብ መስራት አለብሽ ብዬ አስባለሁ። ቀኝት ላይ እንደዚህ አይነት ዘፈኖች በጣም ማዳመጥ ጆሮ ይጠይቃሉና እነሱን ጥንቅቅ አድርገሽ ዲቴል ለመስማት ሞክሪ። አይተነው ምርጫ በጣም ቆንጆ ነው። አሁንም በድጋሚ ሐሳቤን ወስዶታል ብሩክ። ቀደም ያልከው እኔም እንደሱ ነው። ለምን በፒያኖ ብቻ አልተጫወተም ይያልኩኝ ነበር። ምክንያቱም በጣም ጥሩ ድል ይሰጠህ ነበር። ሌላኛውን ያንተን ከለር ከመትታገል በቃ ብዙ ነገር ከመሆን በጣም እኛ ጋር የተለየ ስሜት ላድማጩ ላንተም በቃ ቅመም ይሆንልህ ነበርና ለሌላ ጊዜ እንደዚህ ያለ ፐርፎርማንስ ካሰብክ አኩስቲክ አድርገው በፒያኖ ብቻ በጣም ደስ የሚል ነበር የሚሆነውና እንደዚህ መሆኑም መጥፎ አይደለም። ግን ያ ደግሞ ይበለጠ የሚያምር ይመስለኛል ካንተ ድምጽ ጋርና ኢሞሽን ጥሩ ነው። እኔ እንደውም ይሄ ኢሞሽኑ ላይ ጥሩ ነው የተሰማኝ። ድምጽ ያግዛሃል በደንብ ስሜት አለው ራሱ ካራክተሩ እንደምነግርህና እሱ ነገር በጣም ቆንጆ ነበር። ቀኝት ላይ እርፍ አለ ማለት ግን አሁንም አለ። የድምጽ ካራክተር በጣም እንድትሰራበት ይፈልጋል እሱ ነገር ላይ ይመስለኛል። እኔ ለሁለታችሁም 9600 ነው የምሰጠው።